ታዲያ ሰርዲስ ተመልሷል በእያላችሁበት ጥሩ ጊዜ ነው የምንመኘው ክፍል ሁለት ተጀምሯል እንግዲህ አዳዲስ ነገሮችን እናወራለን ባለው መሰረት ጀግና አትሌት ነው አሁን ስሙን እንግዲህ ፋውንዴሽኑ ያቋቋመ ነው ስሙን ለበጎ ለመጠቀም ነው በትምህርት ቤት ግንባታ ላይ ሊሰራ ተፍተፍም ይያለ ነው ካሁን በፊትም አንድ ትምህርት ቤት ሊሰራ ነው ወደ ገጠር አካባቢ ሄዶ አይተናል እና እንዲ ነው አይደል የመጨረሻው ቁ ደረጃውን ቢልጌት መታሰብ ይቆ መጨረሻ ላይ አፍሪካ መጥቶ ለገንዘቡን ፋውንዴሽን ነው ፋውንዴሽን ቢልጌት አንቺ ፋውንዴሽን ሜካፕ ላይ ሜካፕ ላይ ሄሎ ሃይሌ ሄሎ ሄሎ ታስተናል እንዴት ነው ሰላም ሰላም ቁርጥ ቁርጥ ትላላችሁ ያማችሁን ካንታን ጫፍጫፉን ሰምቻለሁ ፋውንዴሽን ፋውንዴሽን ያልኩኝ እሷ ሜካፕ ላይ ፋውንዴሽኑን አቀዋለሁ አለችኝ ተመጣጣኝ ነው ምንም ለውጥ አረ አሜት አሜቱን እንደውም በደንብ አጠነክርላለሁ እነ ቢልጌትስም መጨረሻ ላይ እንዲህ ነው የሚያቋቁሙት አዎ መጨረሻ ላይ አርት መጨረሻው ኃይሌ ለሰነር ነው እየተባልክ ደረስን ማለት ነው ወጣ አረባ ታንክ ተማሩ ሳውንድ ፓዳል ምሳሌ ሰጥቶ ነው ምሳሌ አሁን ቢልጌት እንዲሰማ በሞራል በቃ የት ምን አሁን ድቀት እንደሚደርስበት እንዴ አይደርስ ማርኛ ስለሆነ እንትቆን ወፍ እንዳገሩ ነው እኮ እኛ ለኛ ነው አሁን እኮ አይ ነገሩ እንኳን እንትማ መልከው ንዶ አለና ዞሮ ዞሮ ያው ፊኒሺንግ የኛ ልጅ ግልጽ ነው ግልጽ ነው አገባቡ ነው አንደው አዎ አገባቡ ነው ሁሉ ቢጀምረና አገባቡ ነው ፊኒሺንግ ላይ አዎ ፊኒሺንግ ላይ ይስተካከላል ምንም ችግር የለም አዎ እናስተካክለዋለን ያው ለማንኛውም ተመራለታችሁ አስተካክሉ ጥሩ ነው እኔ አሁን የሰማሁት ነገር እንግዲህ ባለፈው የጀመርከው የገጠሩ ትምህርት ቤት አነሳስቶ አሁን የተለያዩ ቦታዎች ላይ ትምህርት ቤቶች ለመገንባት እንቅስቃሴ መጀመርህን ነው እውነተኛው ውሸት ነው ከዛ እስኪ ጀመረ አይደል ጠይቅ ፋውንዴሽኑ ፋውንዴሽኑ እየሰራን እኮ ነው እናንተ ታውን ሰፍ እናንተ እኮ ቁጥብላችሁኝ አንድ ትምህርት ቤት ልንጨርስ ነው ምን እና ዳክተሪ እንቆል ማሰራታ አይ እዚህ አሁን አይ እንደምሰለ አሁን ትክክል ሲሪየስ ነው እኛ መቼስ ከዚህ በፊት አይታችሁታል ይሄ ዳስ ትምህርት ቤት የወርካ ላይ ማንደወርካ ስር ትምህርት ቤት አይታችሁታል በዚች በኢትዮጵያ ውስጥ እንዲህ አይነት ነገር ይኖራል ብሎ ለመገንባት በሚያስቸግር መልኩ እንግዲህ ተንቀሳቅሰናል ያው በእናንተ በኩል የሚመጣ ካለ ሞር ትምህርት ቤት እንድንገነባ እኛ አሁን ያሉት ትምህርት ቤት በእኔ የሚገነባው ኦልሞስት በጣም በጣም ሌት ተቀን ነው የምንሰራው ሁለቱ ደግሞ በታላቁ ሩጫ ብለን ታላቁ ሩጫም ኦልሞስት አሁን ያው ትንሽ አሁን ዝናብ ጀመረ ወደዛ ለመግባት ተፈታ ሌላው ሁለቱም ደግሞ ከሜንሽን ፎር ሜንሽን ጋራ ያወራን ነው እነሱ ሊገነቡት እንግዲህ ምንድን ነው እያደረግን ያለ ነው እኔ ያው የራሴ አሁን እንደ ፋውንዴሽን ምንድን ነው ቅድም ያላችሁት አይነት ፋውንዴሽን ሳይሆን እኛ ደግሞ ይሄ በጎ አድራጎትም አይደለም እንትንን መወጣት ነው የምለው ኃላፊነትን ኃላፊነትን መወጣት የራሳችንን ማድረግ ያለብን እንደኛም የሰራ ድርጅት ያው ዞሮ ዞሮ አብረን ማደግ አብረን ነው እንጂ ብታደገው ብቻህን የትም ባትደርስ ሄደህ ሄደህ ትቆማለህ በዚህ ዘመን ሊኖር ይችላል ብለን ማንገምታቸው አይነት ትምህርት ቤቶች ዳስ ተሰርተው ሲማሩ አይተናል መኖራቸውንም አናቅም ያው ዜና ስናይ አወቀን እንጂ ስለዚህ እንደዚህ አይነት ትምህርት ቤቶችን ያሉበት ቦታዎች መርጣችሁ እየሰራችሁ ከሆነ ነው ምን ያህል ግብ አላችሁ ያው ለምሳሌ በዚህ ይሄን ያህል ትምህርት ቤቶችን በእንደዚህ አይነት ቦታዎች ብላችሁ ነው ተንቀሳቀሳችሁት ወይንስ በቃ በጣም ችግር ያለባቸው ቦታዎች ስትጠቆሙ አሁን ባለፈው ቴሌቪዥን ላይ ተ ነው አሁን በምን አይነት አግባብ ነው ትምህርት ቤቶችንስ ለመስራት ያሰባችሁት መጀመሪያ ቴሌቪዥን ላይ ስናይ እኔ እናቱ የለኝም ነበር አላምንም ቢገራሴ 720 ኪሎ ሜትር እስከ ሰቆጣ ከዛ ደግሞ ከሰቆጣ ሌላ 55 ኪሎ ሜትር መሄድ ያስፈልጋል እና በጣም አትካሚ አየሁት ልጆቹንም ሲማሩ ራሴን ቁጭ ብዬ እኔ ትምህርት ቤት ነው ለማለት ይቸገራል
ድሮ ምናልባት ሰማኑ በተረት በተረብቱም በሉት እኛ አልደረስንም። ሰልፉም ባንድ ደርሶበታል ይባላል። ለከብላ ለና ነው ያው አለው። አጣ ነው ተረድሚ እንቶ ሰርተገበተው ያው አረተ በዛግበይ ተውሮ ሲሪየስ ነው ማለት የቄስ ትምህርት ቤት ሰዎች ሲማሩ ከዚህ በተሻለ ሁኔታ ሆነ ያይታችሁ እንደዚህ እንትላይ እንደዚህ የቆሎ ተማሪ ምናምን የሚባል የተሻለ ነበር ማለት ይቻላል። አሁን ግን በዛ አይነት ነገር ትንሽ እኛንም ለምን ሞራል እንትን ይላል እዛ ሄደን ካየን በኋላ ተቻደፈን እንትን ሄደውን አልገዳለብን ራሳችን እናደርገው ከራሳችን ላይ ከድጅታችን ላይ ምንድነው እንትን ይባላል ያው በቤተክርስቲያን ምንድነው አስራቱን ነው የሚባለው አይደል? አስራቱ ግን አስራቱ ስንተኛ እንደሆነ እንዳታሳፍቱኝ እኔ ያልደረስኩበት እድሜ ትንሽ ልጅ ስለሆነ አስራቱ ማለት 10% ይሁን አናውቅም። ያንን እንግዲህ ምንድነው እንደ ድርጅታችን ያሰብነው ከዛች ከኛ ከምንሰራት ላይ እንትን እያልን ደሴም ጋር ደግሞ ሌሎች የሚመጡ ከሆነ በስፋት ለመስራት ምሳሌ አሁን ቅድም እንደነገርኩ እንደ ሜንሽን ኮንቬንሽን አይነት እኔም ጀርመን ይሄዳሉ ጀርመኖች አይደሉ እንትኖች ጀርመንና ኦስትሪያ እዛ ላይ እነሱ እንትን የሚያደርጉት ዶኔት የሚያደርጉት አለ። ያንን ገንዘብ ሞር የሚመጣ ከሆነ እኛ ካሰብናቸው ትምህርት ቤቶችን በብዛት በጣም ብዙ ነው ትምህርት ቤቱ በነገራችን ላይ ብዙ በጣም በርካታ በዛ ዋግምራ በጣም በትግራይ ደግሞ በእንትን አካባቢ ብዙ ትምህርት ቤቶች አሉ። እንዲሁም ደግሞ በደቡብም አለ በኦሮሚያም በአማራም ክልል በየቦታው አሉ እነዚህ ትምህርት ቤቶች። እንደዚህ በየቦታው የዳስ እንኳን ባይሆኑ ከዳስም የማይሻል ክፍሎች አሏቸዋል። እኛ አሁን ሞር የዚህ እኛ እያቋቋምን ያለኑ እንትን እኛ ይሄ ፋውንዴሽን ምንድን ነው የምናደርገው መሰለ ትምህርት ላይ ማስፋፋት መገንባት ይሆናል። ክብትን በየትምህርት ሰፖርት ማድረግ መጽሐፍቶችን ከውጭ ማስመጣት እንደዚህ ለምሳሌ ለውጮች በጣም ሲምፕል ነው። እኛ አሁን ኮንታክት እያደረግናቸው ያሉ ብዙ ዩኒቨርሲቲዎች አሉ የተለያዩ ትልልቅ ትምህርት ቤቶች አሉ። በጣም መጽሐፍ በቃ ማድረጊያ አለት ያጥ ብቻ ሳይሆን ልክ እንደዚህ ስንነግራቸው ምድት እናትም ስላለ በጣም ዝግጁ ናቸው ለእኛ ለመላክ። እኛ አሁን መጀመሪያ ሪፎርም አድርገን ያው ከመንግስት ጋር ነው መሰራት ያለበት እቃዎቹ ወደ ሀገር ውስጥ ሲገቡ ከቀረጥ ነጻ ኢቨን እና ኮምፒውተር ለምሳሌ እንትን ያገለግሉ ኮምፒውተር አሁን ውጭ ሀገር አይተህ እንደሆነ እነዛ ኮምፒውተሮች ትንሽ ይሰሩባቸውና ቶሎ ይለውጧቸዋል። እነሱን እዚያምትን ለትምህርት ቤቱ ማድረግ በትምህርት ቤት ደግሞ ስኮላርሽፖችን ወደ ውጪ ማዘጋጀት ተማሪዎችን ደግሞ ምርጥ የሆኑ ተማሪዎችን በየአመቱ ሽልማት መሸለም በተለይ በተለይ ፈጠራ ላይ ፈጠራ የፈጠሩ ተማሪዎችን በዩኒቨርሲቲም በለው በትልልቅ ትምህርት ቤቶች በለው ትልልቅ በቃ ለሀገር ይጠቅማሉ የሚሉ ፈጠራ የፈጠሩትን ተማሪዎች ትልልቅ ሽልማቶችን ማዘጋጀት እና ትምህርት ላይ በብዛት ለመሰማራት ይህንን ስልክ በእኛ ፋውንዴሽን ስም ተማሪዎችን ብቻ ላይሆንም ይችላል። ፈጠራ ላይ ከተስማን እንትን ከተነጋገርን ያው ዓለም እንትን ያለችው እዚህ ደረጃ የደረሰችው ፈጠራ በሚፈጥሩ ወጣቶች በለው ወይንም ደግሞ ሌላም የህብረተሰብ አካል ስለሆነ ግን ይህንን ለማድረግ ነው አደነው ያኛ ጀምረናል። ስለዚህ አሁን ፋውንዴሽኑ ማለት አሁን ኖርማሊ እንግዲህ ይሄ ሴፓሬትሊ ራሱን ችሎ የተቋቋመ ለዚህ ለነዚህ ፐርፐዞች የተቋቋመ ፋውንዴሽን ነው አይልሽ? እና ስቴክሆልደሮች አሉት ራሱን ችሎ የተቋቋመ ነው ማለት እንትን ሲደረግ እኔ የገባኝ ግን ምንድነው ኃይሌ አስራቱን በትምህርት ቤት ግንባታ ላይ ሊያወጣ ነው ነው አይደል ኃይሌ የገባኝ? አይግባክሊ ነው አሁን እኮ ያቋቋመ ነው እና ባለቤቴ ነን። አዎ ስለዚህ አስራት የኩባንያዎች 10% አመታዊ ትርፍ እንደ 10% ይቀር አስራት ሲባል ግን 10 ስለሆነ ነው በአብዛኛው በእኛ አመት 10 ነው አስራቱ 10 ነው። አይ እንደውም ያንሳት ግዴለም። ስለዚህ ያለው ነገር ለጽድቁም እኮ ለላዩም ለምድሩም የሚጠቅም ስራ ነው አሰራሩ ማለት ነው። አሰራሩ ፋውንዴሽን ሲባል ነው እኔ ምን ለራሳችን የሚጠቅም ነው ሳቲስፋክሽን ነው አንዱ ለምንመላችሁ ምን ሰራው ስራ እኔ በዚህ ይሄንን ነገር አሁን የነገርኳችሁ ነገር እኔ ይሄንን እኔ አልወደውም ባሪም አይደለም ዲለም ተለማለ ግን ምንድነው መሰለ የፋውንዴሽን ያስፈልገን ከኛ ሀገር ወጣ ብለ ለምሳሌ አክል አሁን ቅድም የተከፈሉላችሁ ነገር አለ እዚህ
ልጆቻችንን ስኮላርሺፕ ማግኘት በተፊት ተፈራው ነበር። አታድር ልጆች በተለያየ የኮንታክት እየተደረገን የላክናቸው አሉ። ግሪት ምናምን አካባቢ አሁን ግን ኦፊሻሊ አድርገን የኛ ፋውንዴሽን አንድ ዩኒቨርሲቲ ሁለት ልጅ ወስድልሃል፣ አንድ ሌላ ዩኒቨርሲቲ ሶስት ልጅ ወስድልሃል። ያማት አስበቀስ ብዙ ነገር በተለይ በተለይ ደግሞ የትምህርት መሳሪያዎችን እና የትምህርት መጽሐፍቶችን ከዩኒቨርሲቲዎች በቀላሉ ታገኘዋለህ። ከዚህ በፊት በጣም ብዙ እኮ መንገድ ላይ የነበሩ ነበሩኝ። አሁን ትልቁ ምንድን ነው እንጂ ኢትዮጵያ ትንሽ ከፈትፈት ማለት አለብን። አሁን እኛ ኮንታክት እያደረግኩ ያለሁት አሉ በእንትኖች በእጆች እኔ ነጋዴ ነኝ። እንግዲህ እኔ የምልክ ምናልባት አሁን የሚመጡ ኮምፒውተሮች ይኖራሉ፣ መጽሐፍቶች ይኖራሉ ከዩኒቨርሲቲዎች። ያ የሚመጣ መጽሐፍትና ኮምፒውተር ለእኛ ትምህርት በጣም ቀላል ቀላል እንትን እንዳይመስላቸው አስተዋጽኦ ከፍተኛ ነው። በጣም አንደኛ ለእኛም አየ ትምህርታችን ይሰፋልናል። አሁን ሁሉንም ልጆች እዛ ውስጥ ማንንትን ማነ ኦክስፎርድ እና ሃርቫርድ ምናምን ሃርቫርድ ውስጥ አታስተምርም፣ ወይም ደግሞ አሜሪካ እና እንግሊዝ አታስተምራቸውም። ግን የትምህርት መሳሪያዎቹ እነሱ ጋር ያሉ ማይክሮስኮፖች ሊሆኑ ይችላሉ፣ ትልልቅ የማይገኙ ኤክስፔንሲቭ የሆኑ መጽሐፍቶች ሊሆኑ ይችላሉ። እነሱ ተጠቅመውባቸው ለሌላ ለሪሰርች ለእኛ ያግዙን መጥፎ አይደለም። ያው እንግዲህ ምንም እንኳን እንደው መለመን ትንሽ ው እንትን ቢልን ማለት ነው። በሱ በሱ እንግዲህ ለመገረ ም ልግዛ ብልም አላገኛቸውም፣ ልግዛ ብልም አላገኛቸውም። ፕላስ ደግሞ ኤክስፔንሲቭ ነው የሚሆኑ እነሱ ግን ኃይሌ ገብረስላሴ ላጠ ፋውንዴሽን ካለ እነሱንም አገኛለሁ። ደግሞም እየጠየኳቸው ያሉ እየሰጡኝ ያሉ መልስ በጣም የሚገርም ነው። በጣም ኢሚዲየትሊ በቃ ኤኒቲንግ ነው የሚሉ ገና እንደዚህ ነው ስትላቸው ኤኒቲንግ ጠይቅ በዩኒቨርሲቲያችን ስም በምናምን ስም። እኔ ከዚህ በፊት የክብር ዶክትሬት የሰጡኝ ዩኒቨርሲቲዎች እንደነዚህ በርሚንግሃም፣ እንደገና ደግሞ የአየርላንድ ዩኒቨርሲቲ እነዚህ ጥሩ ጥሩ ኮንታክት ስላለን ከእነሱ ጋር እንትን ካለ በተለይ ልጆቻችንን የምል አክሰሱን የማያገኙት የሆኑ ተማሪዎች እዛ ተምረው የሚመለሱበት ያው የሚቀሩትን አለ የሚመለሱ ተማሪዎች ሲሆኑ ብቻ። አይ በጣም ትልቅ ዓላማ ነው፣ ትልቅ ግብ ነው፣ በጣም አስደሳች ነው። ኃይሌ እውነቱን ለመናገር አድናቆት ይገባል። አዎ ሰፊ ሐሳብ ነው በጣም። እኔም ባንተ ሳድግ እንደ ኃይሌ ፋውንዴሽኑን አድግ እንደ ፋውንዴሽኑ የተሻሻለ የተሻለ ነው በእናግዴ ንገሪ። ከአንቺ ፋውንዴሽን ያነጻጽረሽ እንዴት ነው የሚለው አይላት። በጣም አስደሳች ነው እውነቱን ለመናገር። ሌሎችም እንደዚሁ ስመጥር የሆኑ ኢትዮጵያውያን ይህንን መንገድ ቢከተሉ በሌሎች መንገዶች እና አሁን አንተ ጥግጥብ አዎ በውሃው ሊሆን ይችላል እና ለሌሎች መኖር ቢቻል ችግራችን ያን ያህል ትልቅ ሆኖ አይደለም። ግን ምንድን ነው መሰለህ አካሄዱ ነው እንጂ ሰብ እንደው በና እኔ አሁን ይሄ አሁን እኔ ነገርኳችሁ ይሄ አሁን እኔ ትልቅ ነገር ሊመስል ይችላል። እኔ ግን ቀጣይ ለየት ያለውን ነገር የሰራኋቸው ነገሮች ሊኖሩ ይችላል። ለምሳሌ አሁን በተለያየ ቦታ ዙሪያ ያገኘኋቸውን ገንዘብ እዚህ ኢንቨስት አድርገን ከሶስት ሺህ ያላነሱ ሰራተኞችን እድል መፍጠር ለእኔ ትልቅ ሰክሰስፉ ነው የምለው። በእኔ ነው ደግሞ ማደግ የምችለው። ይህንን አፕሪሼት ካደረግን ሌላው ደግሞ ይቀጥላል። ይሄ በዚህ ብዙ ኢትዮጵያኖች አፕሪሼት የምናደርጋቸው መኖር መቻል አለባቸው። በተለይ ሰርቶ የሚለወጥ ብዙ ሰዎች የቀጠሩ ዜጎች ካሉ እነሱን ሁሌ ብናበረታታቸው እንደሁን የምልክ ከሌ ረዳ ከሌ እንደዚህ ያደረገ ከሌ እኮ ይህንን አይነት እንትን ሰብአዊ መብትን ሰጠ ብሎ እሱን ብቻ ፍሽ ካደረግ ማን ነው ሀገሪቷን አልምቶ ሀገሪቷን ለውጦ የምናየው? ሁላችንም ዶነሮች ከሆንን ማን ነው ግን የሚሆነው? ይህን እንግዲህ ለማስገንዘብ ነው። አይ በጣም ከልብ እናመሰግናለን። ዛሬ ታላቁ ሩጫ ምዝገባም ተጀምሯል። አንተ በኋላ ታስቸግረው ቶሎ ማለት እያዝልኝ ለማለት ነው። ጨርሻለሁ፣ እያዛ ሮጣ አምስቷን ትሄዳለህ። ከዛ በላይ እንኳን አምስት ምን ሜትር ነው እንዲህ? ያው እንግዲህ አድቫንስ አመና 9 ኪሎ ሜትር አድቫንስ ይሰጡትና ያው አንድም ይወጣል እሱም አንድ ነገር ነው። መምጣቱ ራሱ እኮ ትልቅ ነገር ነው። ኃይሌ ደፍሮ መምጣቱ ዋናው የመጀመሪያው እኮ ይላል እኮ
መምጣቱ ነው። በቃ የኛ ነው፣ በቃ ይሄ ነው። በጣም ከልብ እናመሰግናለን ሃይላት። መልካም ቀን ብለናል።